በገዳ ስርዓት ከሚከበሩ ክብረ በዓላት አንዱ የሆነው የሆራርሰዲ አርሰዲ የኢሬቻ የኦሮሞ ማህበረሰብ የክረምቱን ውጣ ውረድ ከጨለማ ውራት ወደ ብርሃን ያሸጋገርከን ምድራችንን በልምላሜ ሞላክ አምላክ ተመስገን እያለ ምስጋና የሚያቀርብበት ነው ይህን ይህም በዓል በየአመቱ በወረሃ መስከረም የሚከበር ሲሆን የዘንድሮም የሆራር ሰዲ የእሬቻ በዓል በቢሾፍቱ በተለያዩ ሁነቶች ማህበረሰቡ ምስጋናውን አቅርቧል ሬሲ ኦሮሞ ቶኮፋ ከስመቱ እሬስ መልካ በመልካ የሚከበረው የሬቻ በአል ለኦሮሞ ህዝብ የጨለማውን የክረምት ወራት ወደ ብርሃን ወራት በሰላም መሸጋገሩን የሚያረጋግጥበት ወንዞች ሲጎድሉ አካባቢው ሲለመልም ደስታችንን የምንገልጽበትና የምናከብረው በአል ነው ምስጋና ፍቅር አንድነት ሰላምን ያሳያል ዛሬ በሰላም መገናኘታችን ለሚቀጥለው አመት ደግሞ በሰላምና በአንድነት ሀብትን ጤንነትን ሰላምን ጨምሮ እንዲያገናኘን ተስፋ የምናደርግበትና ምስጋና የምናቀርብበት የምስጋና በዓል ነው የኢሬቻ በዓል ሰዎች በአንድነት በመሰባሰብ በዓሉን የሚገልጹ ዜማዎችን በማዜም የሚከወን ሲሆን በዘንድሮውም አመት በኮቪድ-19 ምክንያት በውስን ሰዎች ተከብሯል በዚህም የዘንድሮ ኢሬቻ የተለየ ቢሆንም ከተለያዩ ብሔረሰቦች ጋር ደስ በሚል ሁኔታ እንዳከበሩት የበዓሉ ታዳሚዎች ተናግረዋል ትላንት የሆራፊን ፊኔን የሬቻ በዓልን አክብረናል በኮቪድ-19 ምክንያት የሰው ብዛት የለም ግን በዓሉ በጣም ደስ ይላል ህዝቡ ሳይገፋፋ ርቀቱን ጠብቆ አመስግኗል የዘንድሮ ኢሬቻ ከቫይረሱ ባለፈ ጠላት የተለያዩ ህከቶችን ለማንሳት አልባልታዎችን ሲያወራ የነበረ በመሆኑ የቁጭት በዓል ነው በዓሉን ለማወክ የታሰበውም አልተሳካም ኢሬቻችንን አክብረናል ፈጣሪያችንንም አመስግነናል rakkoo adda addaatiin akkuma በዚህ ቫይረስ ህብረተሰቡ እንዳይያዝ ከአባገዳዎችና ከመንግስት በተላለፈ መልእክት መሰረት ርቀትን በመጠበቅ በአሉን እያከበረ ይገኛል ይህ ስርዓት የኦሮሞ ህዝብንና ብሔር ብሔረሰቦችን እኩል የሚያደርግና ሁሉም በእኩል የሚያከብረው ነው እንደ ሲዳማ አላባ ከንባታ ጌዲዮ ና ከተለያዩ አካባቢዎች የመጡ የህብረተሰብ ክፍሎች እያከበሩት ነው ትናንት ሆራ ፊንፊኔን ዛሬ ደግሞ ሆራ አርሰዲን አክብረናል ኦሮሞ አቃፊ ነው በአንድነት ብሔር ብሔረሰቦችን አቅፎ አንድ መሆንም አለበት የሆራ አርሰዲ የእሬቻ በዓል በአባገዳዎች ገዳዎች በፎሌዎች ከተለያዩ አካባቢዎች በመጡ የኦሮሞ ማህበረሰቦች ና ከሌሎች ብሔር ብሔረሰቦች ጋር በተለያዩ ኩነቶች በደማቅ ሁኔታ ተከብሮ ውሏል